ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች ሰላምና ጸጋ ይብዛላችሁ። ከፊታችን ሰኔ 21 እስከ 22 ድረስ ለሁለት ተከታታይ ቀናት በሻሻማኔ ከተማ ክራይስት አርም ኢንተርናሽናል ቤተክርስቲያን ውስጥ ታላቅ መንፈሳዊ ኮንፈረንስ ተዘጋጅቷል። በዚህ ከሰኔ 21 እስከ 22 ድረስ አርብና ቅዳሜ ሙሉ ቀን በሚቆየው በዚህ ኮንፈረንስ በመካከላችሁ ተገኝቼ የእግዚአብሔርን ቃል ለማካፈል ተዘጋጅቻለሁ። በነዚህ ሁለት ተከታታይ ቀናት የእግዚአብሔር ቃል በኃይልና በስልጣን ይታወጃል። በጋንንታዊ ስርዓት ለታሰሩት መፈታት ይሆናል። ከእግዚአብሔር መገኘት ተነሳ ከስርዓት ነፃ መውጣት ይሆንላችኋል። ሰኔ 21 እና 22 አርብና ቅዳሜ ማለት ነው። በሻሸማኔና አካባቢያ ላይ የምትገኙ ቅዱሳን በሙሉ ቤተሰቦቻችሁና ጓደኞቻችሁን በመጋበዝ ከኛ ጋር በእለቱ የእግዚአብሔርን ጸጋ መካፈል እንድትችሉ ሁላችሁም ተጋብዛችኋል። ሰኔ 21 እና 22 ሻሸማኔ ሲሆን ሰኔ 23 ዕለተ እሁድ አዲስ አበባ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ ይሆናል። አዲስ አበባና አካባቢዋ ላይ የምትገኙ ቅዱሳን እግዚአብሔርን ጸጋ ከኛ ጋር መካፈል የምትችሉ መሆኑን ለመግለጽ ወዳለሁኝ። በያላችሁበት ዓለም ዳርቻ ሁሉ የእግዚአብሔር ጸጋና ሰላም ከሁላችሁም ጋር ይሁን። ሻሎም።